ሚኪ ጃኖ ነኝ ከሚኪ ጃኖ ሚዚክ ኢንስፖ ኤምኤችኬ ሬኮርድስ። ዛሬ ዲስከስ የምናደርገው ፕሮጀክታችንን እንዴት አድርገን ማጽዳትና ሳውንዶቹን ደግሞ እንዴት አድርገን ሰብስበን በየራሳቸው መንገድ እንዴት አድርገው መግባት እንደሚችሉ እነግራቸዋለሁ ማለት ነው። የዛሬው ርዕሳችን የሚሆነው ግሩፒንግ ይሆናል ማለት ነው። እሺ፣ በፕሮጀክታችን ላይ ሁሉም የሰራነው ነገር በጠቅላላ የከፈትናቸው ቻናሎች በጠቅላላ ኦዲዮም ይሁን ሚዲየም ይሁን ኤፌክት ትራኮች ኤፌክት ብለን የተጠቀምናቸው ነገሮች በጠቅላላ እንደ ውሃ መፍሰስ ማለት ነው። የሚነሱበት ቦታ አላቸው፣ ዴስቲኔሽናቸው ደግሞ መጨረሻቸውም ደግሞ አለ ማለት ነው። ሶ እያንዳንዱን ትራክ አሁን እዚህ ጋር ዝም ብዬ እየከፈትኩኝ ባሳያችሁ አራት ኦዲዮ ትራኮችን ከፍቻለሁኝ። እነዚህ አራቱም ኦዲዮ ትራኮች ማንኛውም አይነት ድምጽ በሚገባበት ጊዜ ወይም ደግሞ ፕሮጀክቱ ላይ ቀርተን እያንዳንዳቸው እነዚህ የተቀዱት ኢንፎርሜሽኖች በጠቅላላ ወደ ሆነ ዴስቲኔሽን ይገባሉ። ያ ዴስቲኔሽን ምን ይባላል እንግዲህ? ማስተር ሚክስ ወይም ስቴሪዮ አውት ይላል እኔ ጋራ። እዚህ ሚክሰሩ ላይ እንደምትመለከቱት ስቴሪዮ አውት ወደ ሚለው ቻናል ወደ ማስተር ባሱ ነው የሚያልፈው ማለት ነው የሚገቡት። ሶ እያንዳንዱ ነገር እዚህ ላይ ጨርሰን ካስገባን ቴክኒካሊ ምን ይሆናል ማለት ነው? ይታጨቃሉ እያንዳንዳቸው። እነዚህ ትልቅ ፕሮጀክት ቢሆን ምን ቢሆን ወደዚህ በሚገባበት ጊዜ የመታጨቅ ወደ ስቴሪዮ አውት በሚገባበት ጊዜ የመታጨቅ የመጨነቅ ሲቹዌሽን ሊመጣ ይችላል ማለት ነው። ሁለተኛው ሪዝን ደግሞ ይሄንን አሁን ግሩፒንግ የሚባለውን ነገር የምናደርግበት ምክንያት ወይም ቦይ መክፈት የተለያዩ አይነት ቦዮችን የምንከፍትበት ምክንያት እነዚህን የተወሰኑ ትራኮችን አንድ ላይ ኤፌክት ብንሰጣቸው፣ ቮሊዩም ማኔጅመንት ብንሰራባቸው፣ ማንኛውንም አይነት ፕሮሰሲንግ ለመስራት እንዲቀለን ነው። እና እዚህ ጋራ እንግዲህ ለእያንዳንዳቸው ሁሉንም ኤፌክት እየጨመርን ልንሄድ አንችልም። ስለዚህ ያለው ኦፕሽን ምንድን ነው? ቦይ ግን ብንከፍትላቸው በደንብ ኦርጋናይዝድ በሆነ መንገድ ወደ ማስተር ባሱ መጨረሻ ኤንድ ሪዛልት ሆነው ይገባሉ ማለት ነው። ይሄኔ ትራኮቹን ለየብቻን ብናወጣቸው ሚክስ ለማድረግ ይቀለናል። ብዙ ነገሮች ብቻ በተጓዳኝነት በጣም ብዙ ነገሮችን ያቀላል። ይሄ እንዴት እንደሚደረግ አሳያችኋለሁ። እኛውን ቀላል መንገድ እነዚህ ላጥፋቸው። ሁሉ ጊዜ አሁን አንድ ቴምፕሌት ነው የምሰራው። በቃ ሁሉ ጊዜ እንደዚህ አይነት ችግር እንዳያጋጥም ወይም ደግሞ ፕሮጀክት ከመጀመሪያ በፊት ፕሮጀክቱን የምሰራበት ፕላትፎርም ላይ ይሄንን ኦሬዲ አዘጋጅቼ እጀምራለሁ። ስራይን ስሰራ ይሄ ፕሮጀክቱ ላይ ቴምፕሌት ተዘጋጅቶለት ስራ ይጀምራል ማለት ነው። ሶ ይሄንን ቴምፕሌት ለማዘጋጀት ምንድን ነው ማድረገው? ቀጥታ እዚህ ጋር ስቱዲዮ ይላል። ኦዲዮ ኮኔክሽንስ የሚለው ታብ ላይ እንገባለን። ያለሁት ኪዩቤስ 9.5 ላይ ነኝ ማይንድ ዩ፣ ግን ዘ ሴም ኮንሴፕት ነው እዛም ላይ ያለው ማለት ነው። ስለዚህ ኦዲዮ ኮኔክሽንስ ውስጥ ገብቼ እንደምትመለከቱት እዚህ ጋር ኢንፑትስ ታብ አለ፣ አውትፑትስ ታብ አለ፣ ግሩፕ ኤንድ ኤፌክትስ የሚለው ደግሞ ታብ አለ። እዚህኛው ላይ ነው እንግዲህ ብዙ ነገር የምንሰራው፣ ራውቲንጉን የምንሰራው ወይም ደግሞ ቦዮችን የምንከፍተው ማለት ነው። ሶ ለምሳሌ የመጀመሪያው ቦይ በእኔ የሚሆነው ሜን ሚክስ ነው። አድ ግሩፕ ትራክ ላለሁኝ እዚህ ጋር እንደምትመለከቱት ምን አይነት ይለኛል? ስቴሪዮ ነው የሚሆነው። ስሙን ሜን ሚክስ ብለው ሜን ሚክስ ወይም ደግሞ ጠቅላላ እንዳለ ፕሮጀክቱ በጠቅላላ የሚያልፈው ወደዚህ አሁን ወደምከፍተው ቦይ ነው። ትልቁ ቦይ የሚሆነው ይሄኛው ይሆናል ማለት ነው። ሶ አድ ትራክ እለዋለሁኝ፣ ሜን ሚክስ ግሩፕ ከፈተ። ከዛ ቀጥዬ ግፋቢል ግሩፕ ባረግ ማረጋቸው ነገሮች ምን ቢሆኑ ነው ብዬ አስባለሁ። ለምሳሌ በእኔ ልጠቀም የምችለው ነገር አንደኛው ቮካሎች ናቸው። ቮካል ኦል ብዬ ብይዘው ቮካል ኦል ድምጾቹን በጠቅላላ አንድ ላይ እንዲገቡ ማለት ነው። አሁን እዚህ ጋር አውትፑት ራውቲንግ የሚላለ አውትፑት ራውቲንጉን ወደ እዚህ ስር ስከፍት ግሩፕስ ሜን ሚክስ የሚላለ ወደዛ እንዲፈሳ አድርጓለሁ ማለት ነው። ቮካልስ ኦል ያልኳቸው ሁሉም ቮካል ቻናሎች በጠቅላላ ወደ ሜን ሚክስ ወደሚለው ይገባሉ ማለት ነው። ሶ ኦብቪየስሊ ይሄኛውም ስቴሪዮ ነው፣ ምክንያቱም ብዙ ሞኖ ቻናሎች አንድ ላይ ሲገቡ ወደ ስቴሪዮ ነገር ውስጥ ሲገቡ ነው የተሻለ የሚሆነው ይመስለኛል። ሶ አድ ትራክ ላለሁኝ ሶ ከቮካልስ ኦል ቀጥታ ወዴት ነው የሚሄደው? ወደ ሜን ሚክስ ይገባል ማለት ነው። ሌላኛው ልጠቀም የምችላቸው እንግዲህ ኢንስትሩመንቶች መጠቀም አይቀርም። ኢንስትሩመንቶችን ስለምጠቀም ኢንስትሩመንት ቻናልስ ብዬ ደግሞ ከፍታለሁ። ኢንስትሩመንት ኢንስትሩመንትስ ኦል ብዬ ገባለሁ። ከዛ በኋላ
routing የሚሆነ አሁንም ቢሆን main mix ውስጥ ይሆናል ማለት ነው so ወደ main mixው send አረጋቸዋለሁ so አሁን vocals all የሚሉት ጠቅላላ የvocal አይነቶች አሉ ለምሳሌ backup vocals lead vocals ሊኖር ይችላል እነዚህ ከነ ኢፌክቶቻቸው ምናምን ጠቅላላ ወደ vocals all ወደሚለው ውስጥ ይገባሉ ማለት ነው ኢንስትሩመንቶች ድራም ሊኖር ይችላል ቤስ ሊኖር ይችላል ኪቦርዶች ጊታሮች ኤክስተርናል ኢንስትሩመንትስ ለምሳሌ ትራዲሽናል ኢንስትሩመንትስ ማሲንኮ ምናምን ምናምን እነሱ በጠቅላላ ተነስተው ወዴት ይገባሉ ማለት ነው ኢንስትሩመንትስ ኦል ወደሚለው ቻናል ይገባሉ ማለት ነው ሃው እሱን አሁን ደግሞ እንመለከታለን ሶ ለምሳሌ በቮካልስ ኦል ካታጎሪ ውስጥ ልናስገባ ምን ይችላል ነገር ምን ሊሆን ይችላል ሌትስ ሴ ሊድ ቮካልስ ኤልዲ ቮክስ lead vocal one now ትልቁ vocal ሊሆን ይችላል እሱን ለምሳሌ ወደ የትልቀዋለሁኝ vocals all ወደሚለው ሌላ group channel ላይ ከፈትኩት በዚህ lead vocals በሚለው group ስር የተለያዩ ቻናሎች ለlead vocal ብቻ ልንጠቀም እንችላለን so እነዛን lead vocalዎች በጠቅላላ ወደ vocals all ወደሚለው group send አደረኩኝ ማለት ነው ከዛ በኋላ ወይም auxiliary ይባላል በሌሎቹ ሶፍትዌሮች ወይም ዲጂታል ወርክስቴሽኖች ዶች ማለት ነው vocals all ወደሚለው እልከዋለሁኝ ከvocals all ወደ የት ይሄዳል ወደ main mix ይገባል ማለት ነው እንደምትመለከቱት so lead vocals ሊኖር ይችላል ሌላኛው right click አርጌ add group channel ደሞ ብለው ሌላ background vocals ወይም bg vocals ቢይዘው vox ቢይዝ እነዚህ ሜት ነው የሚሄዱት ማለት ነው ወደ vocals all ወደሚለው ይገባሉ ማለት ነው so አሁን lead vocal አለ back vocalዎች አሉ እነዚህ በሙሉ ወደ vocals all ወደሚለው ቻናል ይገባሉ ማለት ነው ሴ ለምሳሌ ኢፌክቶችንም ብጨምር the same thing ወደ vocals all እንዲገቡ ማድረግ ይችላልው ማለት ነው ለምሳሌ ኤፌክቶችን ብጨምራቸው ኤፌክት ማለት ኢፌክቶች ሪቨርቭ ዲሌይ whatever እነሱንም አሁን ለምሳሌ እንደዚህ ለምሳሌ ሪቨርቭ ከሆነ እዚህ ጋራ ሪቨርቭ መርጠና አንዱን ሪቨርቭ ብመርጠው ይሄ የvocals ሪቨርቭ ነው vox reverb outputu yemihono wodet no wode vocals all ihonal malatno so ehinen reverb le lead vocalum litekambet chilallo le back vocalum litekambet chilallo ehe reverb gin wodet no yihede yallo malatno wode vocals all wode milaw group ihonal malatno ehe fx track nichi milket ye fx ye auxiliary fx milket nat selesu detail bedem belela gize belela video lay bedem barge discuss nadergalle ቀጥሎ አሁን ለምሳሌ ኢንስትሩመንት ኦል ቢዬ ያስቋቸው አሉ። ለምሳሌ አሁን ኢንስትሩመንት በኢንስትሩመንት ስር ምን ልናገኝ እንችላለን? ሴ ለምሳሌ ድራምስ ማንኛውንም ድራሞች ከተጠቀምን በኋላ የድራሞቹን አውትፑት በሙሉ ወስደን ድራምስ ወደሚለው ግሩፕ ውስጥ ሴንድ እናደርጋለን ማለት ነው። ሶ አሁን ይሄኛው ግን ወዴት ይሄዳል ማለት ነው? ወደ ኢንስትሩመንትስ ኦል ወደሚለው ይገባል ማለት ነው። ቦዩ እንደዚህ ይሆናል ማለት ነው። አፈሳሰሱ ነው የሚባለው so add track ለዋለሁኝ drums ወደ instruments all ይገባል ማለት ነው ከዛ the next thing ልጠቀም ብችለው አንድ አንድ ሙዚቀኞች አሉ ሁለት bass ሶስት bass ሁላ የሚጠቀሙ መብታቸው ነው ከዚህ በኋላ የbass group ነው ደግሞ ይሄኛው ወዴት ይሄዳል ወደ instruments all ይሄዳል ማለት ነው so let's add another one keyboards ይሄኛው ወደ ኢንስትሩመንትስ ኦል ይገባል ማለት ነው አድ ትራክስ እንለው አሁን ለምሳሌ በእነዚህ በሶስቱ ብቻ ኤግዛምፕል እንውሰድ ሶ ኪቦርድ ውስጥ ሲንት ልንጠቀም እንችላለን ፒያኖ whatever በሙሉ ያንዳንዳቸውን ተጠቅመን ያንዳንዳቸው ትራኮች የሚያወጡት ድምጽ በጠቅላላ ወደ ኪቦርድስ ወደሚለው ግሩፕ ውስጥ ይገባል ማለት ነው ያ ኪቦርድስ የሚለው ግሩፕ ደግሞ ወደ ኢንስትሩመንትስ ኦል ይገባል ማለት ነው አሁን እንዴት እንደሚቀልል እንገራችሁ ሙዚቃውን ከሰራን በኋላ ብዙን ጊዜ master mixu lay zigara mixing console lay echinwa buzu gize qayi tibarabnalech qayi bemitbarabet gize sewoch siqannsu yemitayew echinwan nob no ya tiro adellem mekniyatum bohala at least le demo enkwan lemawtat weyim sample mix enkwan lemawtat buzu gize headroom indiyansibn yadergenal weyim degmo indanas choho yigedbenal tinish yemetchefleq aynet dimts indimata ያደርጋል ስለዚህ እሱን ሶልቭ ለማድረግ እንግዲህ ይሄንን ራውቲንግ ወይም ደግሞ ይሄኛውን ግሩፒንግ ሲስተም ስለተጠቀምን አንደኛ ኦፕሽን የምናገኘው ሜን ሚክስ በሚለው ፌደር ላይ ብንቀንስ የሰራነውን ሙዚቃ እዛው በሰራንበት ታይም ጊዜ ለመቆጠብም ይረዳል
ቶሎ እዚሁ ላይ መቀነስና ወደዚህ ፊድ የሚደረገውን ኦዲዮ ሲግናል ለመቀነስ እናም ደግሞ ዴሞ በመንሰጥበት ጊዜ እንዳይጨፈለቅብን ይረዳናል ማለት ነው። ሌላው ኦፕሽን ደግሞ ምንድነው? እያንዳንዳቸውን አሁን እዚ ጋር የከፈትናቸውን ትራኮች እንደምትመለከቱት ቮካልስ ኦል ሊድ ቮካልስ ኦል ሰር ሊድ ቮካልስ እና ባክ ቮካልስን ብለናል። ቮካልስ ሪቨርቭን ጨምረናል ለኤግዛምፕል። ኢንስትሩመንት ኦል ላይ ደግሞ ድራምስ ቤስ እና ኪቦርድስ የሚሉትን ግሩፖችን ጨምረናል። ሶ እያንዳንዳቸውን የምንጠቀማቸውን ትራኮች እዚ ውስጥ በመክተታችን ምክንያት አንድ ላይ ፕሮሰስ ማድረግ እንችላለን ማለት ነው። ለምሳሌ ድራሙ ላይ ኮምፕሬሽን መስጠት ብንፈልግ አንድ ላይ ስራ በጣም ያቀለልናል። especially mix በመናረግበት ጊዜ መጀመሪያ overall የሆነ mixing ድራሙን እንደ ሙሉ ራሱን ይችላል ቤሱን ይችላል ኪቦርዱ ላይም ይብዛ ይነስ ምናምን የሚለው ነገር እንዳለ እዚሁ ላይ መጀመሪያ መጨረስ እንችላለን ማለት ነው። basic የሆነ ነገር እንኳን ለማውጣት ጊዜ ለማቆጣ እና እነዚህ ነገሮች በጠቅላላ ወደ vocals all እና ወደ instrument all feeds ያረጋግብን። አንዳንድ ጊዜ vocal አነሰኝ ይላሉ ድምጻውያን ዴሞ በመንሰጥበት ጊዜ ትንሽ instrument ሙሉን instrumentዎቹን በጠቅላላ እዚች ጋራ ብቻ ቀነስ ለማድረግ ይረዳናል ማለት ነው። ሁሉም የሚገቡት እዚህኛው በቦዮቻቸው ውስጥ ወደዚህኛው ትልቁ ቦይ ስለሚገቡ ማለት ነው። ይሄኛውን ቦይ ተከትለን ወደ ሜን ሚክስ ደሞ ሲገባ ደሞ ኦቨርኦል እዚ ጋራ ዲስቶርት ቢያደርግብን ከዚ ትንሽ ወረድ ብናደርገው ሌሎችን ሳነካ ከዚች ትንሽ ብቻ ወረድ ብናደርገው ከሜን ሚክሱ ላይ በጣም ብዙ ስራ ይቀልልናል ማለት ነው። በቀላሉ ቶሎ ዴሞችን መስጠት እንችላለን ማለት ነው። ከዛ በኋላ ወደ ሚክሲንግ በሚላክበት ጊዜ ኦዲዮዎቹን በቀላሉ ለማውጣት ለምሳሌ ያማሩንን ኮምባይን የተደረጉ ትራኮችን በግሩፕ ብናስራቸው አንድ ላይ ቢታሰሩ ኤክስፖርት ማዘዝ ማያስፈልግም አንድ ላይ ቢታሰሩ ባንድ ጊዜ ቶሎ ቶሎ ሲንግል ኦዲዮ አድርገን ለናወጣቸው እንችላለን። ያንንም ኦፕሽን ይከፍትልናል ማለት ነው። ኦል ኢን ኦል ሐሳቡ ይሄ ነው። ኔክስት ደግሞ ኢን ዲቴል በዚህ ጉዳይ ላይም ዲቴል የሆነ ኢንፎርሜሽን ለመስጠት ሞክራለሁኝ። እሺ ግሩፒንግን በተመለከተ ይሄን ያህል ከተነጋገርን ሚክሳችንን እንዴት አድርገን ፕሪፔር ማድረግ እንደምንችል አንደኛውን ፌዝ ጨርሰናል ማለት ነው። ሌሎችም ነገሮች ይኖራሉ አብሮት። እነሱን ደግሞ በሚቀጥሉት ቪዲዮዎች ላይ በደንብ አድርጌ ክላሪፋይ አደርጋለሁኝ። ጥያቄዎች ካሏችሁ ሐሳቦች ካሏችሁ እንደገናም ደግሞ ሌሎች ቪዲዮዎች እንድሰራላችሁ የምትፈልጓቸው ሐሳቦች ካሏችሁ ስፔሻሊ ኪዩቤዝን በተመለከተ በኮሜንት ሴክሽኑ ላይ ጻፉልኝ። ሰብስክራይብ ማድረጋችሁን አትዘንጉ። በተለይ የደውል ምልክቷን ጠንቆል ማድረጋችሁን አትዘንጉ። እንግዲህ ይሄን ያህል ዛሬ ከተነጋገርን ይበቃል። ኔክስት ቪዲዮ ላይ ደግሞ እንገናኝ።